ላልሰለጠነው ምግባር የሰለጠነ ምላሽ ክፍል አንድ። ትናንትና ዛሬ በቀጠለው ከባዱ የሙስሊሙ የተቃውሞ ሰልፍ የመላው የሀገሬ ምድር ፍትህ ፍትህ በሚሉ ጩኸቶች እየተናጠች ነው። ህዝበ ሙስሊሙ ባልሰለጠኑ የሰይጣን ግልገሎች ለተፈጸመበት ያልሰለጠነ የአሸባሪዎች ጥቃት ምላሽ የሚሆን የሱናሚን ማዕበል የሚያስንቅ ታላቅ ሰልፍ አድርጓል። እስካሁኗ ሰዓት ግን አገሪቷ በህዝበ ሙስሊሙ ለምን ተነካሁኝ ቁጣው አብዝታ ብትቀጠቀጥም አይደለም የእሳት ቃጠሎን መልሶ ለበቀል ሊጠቀመው ቀርቶ በመንገዱ ላይ ከአንደበቱ ከተቃውሞ ውጪ ራሱን ለትችት የሚያበቃ አሳፋሪ ድርጊትን አልፈጸመም። ለዚህ ለተበደለ ህዝብ የክብሪትና የቤንዚን ዋጋ ከሌላው ወገኑ በተለየ ዋጋው ተወዶበት ሳይገዛ ቀርቶ አይደለም። ለዚህ ህዝብ እጅግ ውዱ ነገር ሰላሙና በሰላማዊው አየር ውስጥ ተደላድሎ የሚኖረው ነፍሱን የሚገብርለት ዲኑ ስለሆነ ነው። የእስካሁኑን ሰላማዊ ተቃውሞና የሰልፉን አካሄድ ለታዘበም ኢስላም ሁሌም ከሰላም ጋር ያለው አክባብ ምን እንደሆነ በደንብ ይረዳበታል። የአምልኮ ቤቴን፣ የወንድሞቼን የንግድ ተቋም ያቃጠሉት እነ እከሌ ናቸው ብሎ በስሜታዊነት ወደ ክብራቸው ቦታ ሄዶ አሳዛኝ ነገር አይፈጸምም። ይህን በመረጃ ለማስደገፍ ሩቅ መሄድ አይጠበቅብንም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሙስሊሙ ማህበረሰብ ከሌሎች የእምነት ተከታዮች ጋር እንዴት በሰላም መኖር እንዳለባቸው ያሳዩት ተግባርን ኮፒ ያደረገ ነው። እኛ የመደምደሚያው ታላቅ ነቢይ በደንብ አድርገው ለትውልድ በአርአያነት የቀረጿቸው ምትኮቻቸው የደገሙት ገድል ያንኑ ነው። የአንድ ሙስሊም ግላዊ ስብዕናው በወርቅ አሸብርቆ እንጂ በሌሎች አካሎች ላይ የጥላሸት መልክ ካለው የወርቅነቱን ዋጋ ባዶ እንደሚያደርግበት እንቅጩን ነግረውታልና ለሀገሩ ሰው፣ ለወገኑ፣ ለጉርብትናው የሚከፍለው ነገር ሰላምና ሰላምን ብቻ ነው። ታላቁ ሶሃባ ዑመር ኢብኑል ኸጣብ ረዲየላሁ አንሁ አሚረል ሙእሚኒን በነበረበት ዘመን በግብፅ ሀገር መሪ አድርጎ ኃላፊነት የሰጠው ታላቁ ሶሃባ አምር ኢብኑል አስ ረዲየላሁ አንሁ በክርስቲያን ግለሰብ ላይ አንድ ስህተትን ፈጽሞ ነበረ። ያ ስህተት ምን እንደነበረ ታውቃላችሁ? የአንዲት የክርስትና እምነት ተከታይ የመኖሪያ ቤትን አጠገቧ ለነበረ መስጂድ ይዞታ ለማካተት ሲል በገንዘብ እንድትሸጥለት በትህትና ጥያቄ አቅርቦላት ነበር። ይህች እንስት ግን እንዴት ተደርጎ ነው የሚሸጠው? የት ልሂድ? ከዚህ ከለበልኩት ቦታና ቀይ ስትል ግብይቱ አይመቸኝም፣ አልሸጥም፣ ከዚህም አካባቢ አንድም አካል በእኔም ሆነ በቤቴ ላይ ስልጣን የለውም፣ ልቀቂም አትልቀቂም የሚለኝ ልቤ ነው ስትል ትልቅ ውሳኔ አሳልፋ እምቢቷን ለአምር ኢብኑል አስ ረዲየላሁ አንሁ አሳወቀችው። የዚህን ጊዜ ሙሉ ስልጣን እጁ ላይ የነበረው አምር ኢብኑል አስ ረዲየላሁ አንሁ የአላህን ቤት ለማስፋፋት ሲል የምስኪኗን ክርስቲያን ቤት በኃይል ጠቀለለው። በዚህን ጊዜ ይህች ሴት የደረሰባትን በደል ለማሰማት የተጓዘችው የኔ ወደምትላቸው የራሷ ቀሳውስቶች ነበረ። እነዚያ የወቅቱ የእምነቱ አባቶች የመከሯት ምክር አስገራሚና በሴት አቅሟ ለመፈጸም እጅግ የሚያዳግት ሐሳብና ተግባርን ነበር ያመላከቷት። ይህን ቤትሽን ያለ ፍላጎትሽ የነጠቀሽን ሰው ለመርታት እርሱን ወደ ሾመው ኃላፊ ዘንዳ በአካል ሄደሽ ስሞታሽን ሮሮሽን አሰሚ የሚል ነበር። አስባችሁታል ጎበዝ? ዑመር አምር ኢብኑል አስን ረዲየላሁ አንሁ የሾመው ኃላፊ ዑመር ኢብኑል ኸጣብ ረዲየላሁ አንሁ ያለው ከግብፅ በብዙ ማይል ስርቆ ካለው ከሳውዲዋ መዲና ላይ ነበረ። ለራሷ ለነፍሷ የቀለሰችው ቁራጭ መሬትና ቤቷን መልሳ ለመንጠቅ ያላት እድል ይህ ብቻ እንደሆነ ተነግሯታል። ቀሳውስቱ ደጋግመው ያሏት ነገር የአንቺ በደል የኛም ነው፣ ገዢያችን አምር ኢብኑል አስ ይህን ማድረጉ የኢስላም ፍትህ ነው የሚል ከሆነ ኢስላም ከሰላም ጋር ዛሬውኑ ውሉን እንዳቋረጠ ለመላው ዓለም እናሳይበታለን አሏት። በቅድሚያ ግን ሿሚው ከተሿሚው ጋር ምን አይነት አግባብና ምን አይነት መናበብ ነበራቸው የሚለውን ሐሳብና ተጨባጩን ይዘን
ብንሟገት ይሻላልና አባክሽ አንቺና አገልጋይሽ አሁን ሁሉ ለመንገድ የሚበቃችሁን በቂ ሰንቄታችሁ መሄድ አለባችሁ በሚል ውሳኔ ወደ መዲና እንደተሄድ ከፋፏት። እርሷም ከተባለችበት ችሎት ደርሳ በሹሙ ተበድያለሁ ለማለቱ በእልህና በቁጭት መንገዱን አንድ ብላ ጀመረችው። በዚህም እጅጉን ከባድ የሚሰኝ መከራና ቃን ከሌት እየተቀበለች ተጉዛ ዑመር ካሉበት መዲና ደረሰች። እዚያም ደርሳ የታላቁን ዑመር ኢብኑል ኸጣብ ረዲየላሁ አንሁ ቤተ መንግሥት የት ጋር እንዳለ ያሳዩት ብዙ ሰዎችን ጠየቀች። የሚገርመው ነገር ግን ያ በወቅቱ ከአገሩ ባለፈ አሁን አይሁዳውያን እንደልባቸው የሚፈነጩበትን ኢየሩሳሌምን ጨምሮ የበርካታ ሀገራትን እስከ አንደሉስ ስፔንን ያስተዳድር የነበረው መሪ ግፈኛና አምባገነን መሪዎች እንደሚያደርጉት ቤተ መንግሥቱን በወርቅና በወታደር ድርድርሳ ያጥር አልነበረም። የጠየቀቻቸው ሰዎች ሁሉ መልሳቸው አንድ ነበረ። ውዱ መሪያቸውን ሂጂ ታገኘዋለሽ አሉበት አቅጣጫ ተመሳሳይ ነበረ። አሁን ሁሉም የጠቆሟት ወደ መኖሪያ ቤቱ ነበረ። አጂብ! ያ ዓለም በፍትሐዊነቱ ዛሬም ድረስ የሚዘምርለት የነቢዩ ሰለላሁ ዐለይሂ ወሰለም ምትክ ቁርጥ በእርሳቸው መንገድ ነበረና የተቀረጸው። እቤት ሆኖ ሚስቱን በቤት ሥራ ያግዛት ነበረ። ያች ተበዳይ ሴትም ያየችውን ሁሉ ነበር ማመን ያቃታት። እንዴትስ አደርጋት ምን? ይህ ታላቅ መሪን ኸሊፋ ዑመር ኢብኑል ኸጣብ ረዲየላሁ አንሁን መኖሪያ ቤቱን ለማደስ ጭቃ እያቦካና ሲለጥፍ ነበረ የደረሰችዋ። ያ ሱብሓነላህ! አላህ ሁሉም በእጁ በደጁ ያደረገለት መሪ የገዛ ቤቱን በጉልበቱና በስልጣኑ ተመክቶ በሰዎች ድጋፍ የመገንባት ሐሳቡ እንኳን ሁላ አላለበትም ነበረ። ይህ ታላቅ መሪ ግን ይህችን እንግዳ ሴት እንደምትፈልገው ሲያውቅ ሥራውን ባለበት አቁሙ። አቤት ምን ልታዘዝ በሚል የመጣችበትን ጉዳይ እህ ብሎ ሰማት። በግርምት ውስጥ የተዋጠችው እንስትም ስሞቷን አንድ በአንድ ተናግራ ጨርሳለች። ዑመር ግን በእርሳቸው አስተዳደር ይህ ድርጊት የመፈጸሙ ነገር ሁለንተናቸውን ከሴትዮዋ በባሰ ረባበሸው። በሆነውና በተፈጸመው ጉዳይ የተረበሹት ታላቁ መሪም ራሳቸውን ለማረጋጋት ጥረው ሲያበቁ ስሜታቸው እጅግ እንደተነካ ከመሬት ስጋዋ ተበልቶ መናኛ ተብላ በተጣረች በአንዲት አጥንት ላይ ዝንታለም ዓለም የማይረሳውን መልእክት ጻፉ። ግብጽ ተሹሞ በዚህች ሴት ላይ በደል ላደረሰባት ተሿሚያቸው አምር ኢብኑል አስ ከአንዲት መስመር ያላለፈች መልእክት ታደርስ ዘንድ ከትበው ሰጧት። ይህም መልእክት እንዲህ ይላል ይቀጥላል።